ከጦርነት የሚገኝ ትርፍ የለም። ጦርነት አስቀያሚ ነው፣ አውዳሚ ነው። በተደጋጋሚ ደግሞ ያለውን ነገር እያየነው ነው ያለ ነው። ሁል ጊዜ ህዝብን አታሎ መኖር አይቻልም። ሁሉም ነገር ልክ አለው። በተወሰነ መጠን ድረስ የሰላም አማራጩ መንግስት እንደ መፍትሄም ቢያየው ይህ አሸባሪ አካል በፍጹም የሰላም አማራጩን እስካልፈለገ ድረስ እሱ በመጣበት በኩል ማስተናገዱ ተገቢ ነው የሚል እምነት አለ። በዚህ ብቃ ነው የምንለው። እስካሁን ድረስ አማላጅ ተልኮ፣ ሽማግሌ ተልኮ ብዙ ተለማምጧል። መንግስት በጣም ብዙ ነገር አድርጓል። ከዚህ ካሁን በኋላ ግን ልመናው ይብቃ። ለሽብር ቡድኑ ቦታና ክፍተት እየተሰጠው ነው። የተስቋምዝምነት ከአንድ ወገን ይባላል። ነገሮች እንደገና እንዲያለመልሙ ተመልሰው እንዲንሰራሩ እንዲደራጁ እንትን አድርገው ተመልሰው አቅም እንዲፈጥሩ ይህን እድል ተሰጥቷል። ጦርነቱ አልቋል ብለው ከማን ጋር እንደራደራለን ብለውም ነበር እኮ። አሁን ደግሞ እንደገና ድርድር የሚሉበት ጉዳይ ሞክሮታል። ጦርነቱን ከሞከሩት በኋላ የኃይል ሚዛን ሲመለከቱ ደግሞ እንደገና ድርድር ይላሉ። እንደገና ደግሞ ራሳቸውን ያዘጋጁና ሊሆን ምክንያት ይፈጥሩና ድርድሩን ያፈርሱታል። ይሄ ቀደም ብሎ የነበረም ቢሆን ከደርግም ጊዜ ጀምሮ የነበረ የትግል ስልት ነው። ስለዚህ እንደዚህ አይነት ነገር ላይ የድርድር ጊዜ ማግኘት ይፈልጋል። መደራደሩን የፈለጉት አቅማቸውን ለማደራጀትና የእኛን ያለውን ለማዳከም ነው እንጂ በፍጹም እኛ እንቀበለው፣ በእኔ በኩል አልቀበለው። በቃ ህወሓት ሁል ጊዜ የሚጠቀመው ጥቅም ይሄ ነው፣ ጊዜ እንጂ የሚገዛው ምንም የሰላም መድረክ የሚፈልግ ድርጅት አይደለም። ያ ማለት ደግሞ ህወሓት እንጂ ህዝቡ አይደለም። ቢያንስ ከአሁን በፊት ያለፍናቸውን ሁለት አሁንም ለሶስተኛ ጊዜ የፈጸመውን ወረራ መንግስት ከእያንዳንዱ ተምሮበታል የሚል እምነት አለ። በዚህ አሸባሪ ኃይል ላይ ግን የማያዳግም እርምጃና ለአራተኛ ጊዜ የተለየ ነገር እንዳይወስድ መቀጣጫ የሚሆነው እርምጃ መወሰድ አለበት። ያንን የሰራነውን ደግሞ ዛሬ እያወደመ መሄድ ከሆነ ነገም ወደ ኋላ ሌላ አመታቶች የምንጓዝበት እንጂ ለውጥ የምናመጣበት አይደለም። ጦርነት አያስፈልግም፣ ሰላም ነው የሚያስፈልገው። ነገር ግን አሁን እየተካሄደ ነገርም እድል መስጠት አያስፈልግም። ጫና የሚፈጥሩት ህወሓት ሊደክም ስል ለቀ ልሸነፍ ስል ልክ ሲመቱ የውጭ ጫና ይበዛብናል። ይሄ ያቁሙ ነው። ጦርነቱ እኮ በመሰረቱ ህወሓት ብቻ የሚዋጋን ጦርነት ሳይሆን ሌሎችም ኃይሎች በእነሱ መንገድ ባለመሄዳችን ብቻ የእነሱን ተጽዕኖ ለመቀበል ፈቃደኛ ባለመሆናችን ብቻ ሀገሪቷን ለመጉዳት እያሰቡ ነውና የትኛውም በኩል ሊረዱት ያሰቡት አካል ሊያሸንፍላቸው ስላልቻለ እየተሸነፈ ሲመጣ ደግሞ የግድ ነብስ ለመዝራት ይጥራሉ። በአንድ በኩል ላይ ህዝብ ተራበት ተብሎ የሆነ ነገር ላይ ለመስጠት ይሞክራል። በሌላ በኩል ጦርነቱ እንዲቀጥል ይፈልጋሉ። እንደገና ደግሞ ጦርነቱ ላይ የሆነ የመንግስት እና ሀገሪቱ ጉዳይ ላይ ሀገሪቱ ወደ እድገት የማንሰራራት ነገር ለስትመጣ እንደገና መጨፍለቅ ይፈልጋሉ። ይህን የሚያደርጉት ደግሞ ምናልባት በህወሓት ብቻ ላይሆን ይችላል፣ በሌላም ነገር ይሄ ሀገሪቱ እንደ ሀገር እንዳትቀጥል ከመፈለግ አይነት ይመስለኛል።